እኛና የልጆች አስተዳደግ በዲያስፖራ በስደት ሲኖር ትልቁና ዋነኛው ፈተና የባህል ግጭት ነው። ይህንን የባህል ግጭት እንዴት ነው የምናስታረቀው ነው ትልቁ ነገር። Trick or treat. Let me put one more here. So, how's your Halloween this year? It's okay, because I have a full bag. You don't mind the rain? I like it. Yeah, I like it. Yes, sir. Yes, sir. Happy Halloween. ደስ የሚል ጊዜ ነበር አይደል? አዎ። እንግዲህ ስንት ልጅ በግምት ወደ 300 ልጅ አላስተናገደ ይሆናል። ደግሞ በዚህ ላይ የሚገርመው የትራስ ልብስ ሁሉ ይዘው በከረጢት ሞልተው መሸከም አቅታቸው። Happy Halloween. Happy Halloween. Yes, you have you. Oh, I like your costume. Wow. Oh, here we go. Happy, Happy Halloween. Halloween. እንግዲህ እንዳያችሁት ነው የተለያዩ ኮስቱሞችን ለብሰው ልጆች ይመጣሉ። በጣም ደስ ይላል። ዋናው ቁም ነገሩ ከልጆች ጋር ጊዜ ማሳለፍ ምን ያህል ደስታ እንደሚሰጥ ነው። አው ማለት እንግዲህ በሶሲ እንደምታውቁ ሃሎዊንን አስመልክቶ እምነት የተለያዩ አይነት ትርጉሞች ይሰጣሉ። በቤተ ክርስቲያናችን ሃፒ ሃሎዊን እና ብዙ ትምህርቶች ይሰጣሉ። ከባዕድ እምነት ጋር ከምድር ክፉ መናፍስት ጋር ተያይዞ ነው እንግዲህ እምነቶች ያስተምሩት። ዞሮ ዞሮ ግን በዚህ በምንኖርበት ካናዳ ይከበራል። በተለያየ መንገድ ይከበራል። ልጆቻችን ደግሞ የዚሁ አካል ናቸው። በጉጉት ነው የሚጠብቁት። ለእኛ ብለን ሳይሆን ልጆቻችን ከሚኖሩበት ማህበረሰብ ጋር ተጣጥመው ይኖራሉ። አስገድዷቸው አድርጉ ሚላቸው የለም። ምርጫ ጉዳይ ነው። ባለማድረጋቸው ግን ባስገድዷቸው ጓደኞቻቸው ሲያደርጉ ትምህርት ቤት ሲከበር ሲያዩ እነሱ ተነጥለው አይን ያላደርግም አይሉ። እንደ ጓደኞቻቸው እንደ ሀገሩ ባህል እንደሚኖሩበት ነው መሆን ያለበት አይደል? አዎ። ማለት እንግዲህ ይሄ አከራካሪ ነገር ነው። በዚህ ጉዳይ ላይ ምናልባት ወደፊት ቤተሰብና በልጆች አስተዳደግ ዝግጅታችን ላይ ከእምነት አባቶችም ከወላጆችም በኩል ያሉ አስተያየቶችን ይዘን ለመምጣት እንሞክራለን። የተከበራችሁ አድማጭ ተመልካቾቻችን እንግዲህ በእኛና የልጆች አስተዳደግ ላይ ነው እያደመጣችሁ ያላችሁት። እስኪ ሃሎዊንን ተደግፉታላችሁ? እንዴት ነው ልጆቻችሁን ሐሳባቸውን ተቀብላችሁ ሃሎዊንን ትፈቅዱላችኋላችሁ ወይስ ትከለክላላችሁ? እስኪ ሐሳባችሁ አካፍሉ። አዎ፣ እኛ በተቻለ መጠን የእምነት አባቶችን ጋብዘን ወላጆችን ጋብዘን ሃሎዊንን በተመለከተ ምን ያስባሉ፣ እንዴት ነው መከበር ያለበት፣ ምናልባት በራሳችንም ባህል አንጻር ልናከብረው እንችላለን ወይ፣ ገብቶሻል፣ ወደ ራሳችን አዳፕት ልናረገው እንችላለን ወይ የሚለውን ጉዳይ ልንነጋገርበት ቀጠሮ ይዘናል። ስለዚህ እናንተ ግን እስከዛ ያሏችሁን ሐሳቦች አካፍሉን። ዞሮ ዞሮ አሁን የምንገኘው ኦክቶበር 31 በሚያልቀው የኦክቶበር ወር መጨረሻ ላይ በየአመቱ በሚከበረው በሰሜን አሜሪካ ሆነ በመራቡ ዓለም በሚከበረው የሃሎዊን በዓል ላይ ነው ያለነው። እዚህ ደጅ ተቀምጠን ከረሜላዎችን ያደልን ነው። እንግዲህ ሀገር ቤት አባቶቻችን፣ አሳዳጆቻችን፣ ሽማግሌዎች፣ ሀገራችን ትልልቅ ሰዎች
በየቤታቸው አበባ ይዘን ስንሄድ ሙሄ በሉ ልጆች ሁሉ ሙሄ መጣያ መላጣ ያልን ስንጨፍር እናንተም አበባ ይዮሽ ስትሉ ስጦታ እንደሚሰጧችሁ ገንዘብ እንደሚሰጧችሁ ሙልሙል እንደሚሰጠን ዛሬም እንደዛ ነው። እዚም ደግሞ ከረሜላ ይሰጣል ልጆቹ ምንም ያንን በአመት መጥቶ የሚደሰቱበት የሚገናኙበት መሆኑን ነው የሚያውቁት። ከጀርባ ያለው ታሪክ ከጀርባ ያለው ትርጓሜ ደግሞ እንግዲህ የአዋቂዎች ጉዳይ ነው ማለት ነው። በዛ ላይ እንወያይበታለን። በነገር ላይ ሲያድጉ ያደጉ ሲሄዱ እየተው ትንንሾቹ እየተተኩ ትልልቆቹ እየተውት ነው የሚሄዱት። በርግጥ በየቤቱ በር ላይ የሚሰቀሉ አጽሞችም ሆነ የተለያዩ ነገሮች ይሰቀላሉ። ወላጆችም የሚያከብሩ አሉ ይሄንን አጥብቀው ይዘው። በአንዳንዱ ቤተሰብ ደግሞ እንዲሁ ከረሜላ በማደል ብቻ ጊዜ ቀኑ የሚያልፋል። እራት በመብላት ሊሆን ይችላል፣ ተሰባስቦ በማውራት በመጠጣት ሊሆን ይችላል። ሌሎቹ ደግሞ አጥብቀው የሚቀባቡትን ተቀባብተው ሄሎ ሃፒ ሃሎዊን ቴንክ ዩ ሃፒ ሃሎዊን ሃፒ ሃሎዊን። በዚህ በዛሬው ዕለት የሚከበረው ሃሎዊን ብለው የሚጠሩትን ባህላቸውን ለማክበር ትልቅ ዝግጅት ያደርጋሉ። በየቤታቸው በራፍ ላይ በየመስኮቶቻቸው እንዲሁም በየበረንዳዎቻቸው ላይ የሚፈልጉትን የመረጡትን ነገሮች ይሰቅላሉ። በብዛት አጽም፣ ሸረሪትና በደም የተበከለ አንገት ወይም እጅ፣ የተቆረጠ እግርና እጅ መስቀል የተለመደ ነው። ከላይ እንደገለጽነውና እንዳያችሁት ይህ የኛ ባህል አይደለም። ይህ ሃሎዊን ብለው የሚጠሩት ባህላቸው ከከረሜላና ከብስኩት ጋር ስለተቆራኘ ልጆች በጉጉት ይጠብቁታል። ሃሎዊን ኦ ሃሎዊን እንግዲህ በምዕራቡ ዓለም በተለይም በአውሮፓ መነሻ የሆነው በአውሮፓ ነው። ሌላ መነሻው ደግሞ ደቡብ አሜሪካ ወይም ሜክሲኮ ነው። የአውሮፓውያኑ የሃሎዊን በዓል ታሪክ እንደሚነግረን ዋንኛው በኬልትስ በሚባሉ ጥንታዊ የኬልትስ ህዝቦች ዛሬ አየርላንድ ተብሎ በሚታወቀውና በዩናይትድ ኪንግደም ውስጥ ባለው ግዛት ውስጥ ወይም ሀገር ውስጥ ይኖሩ የነበሩ ህዝቦች የፈጠሩት ስርዓት ነው። በዛን ዘመን እንግዲህ ሃሎዊን የኬልቶች ፌስቲቫል ሳምሃን ወይም ሶይን የሚሉት በዓል አላቸው እና ኬልቶች ለ2000 ዓመታት አካባቢ ኖረዋል በዛ ምድር እና በዛ አካባቢ ሲኖሩ ፈረንሳይንም ይጨምራል ይሄ አካባቢ እና አዲስ ዓመታቸውን የሚያከብሩት ኖቬምበር 1 ነው። እንግዲህ ሃሎዊን በብዛት የሚከበረው በኦክቶበር የመጨረሻ ቀን ኦክቶበር 31 ነው። ኖቬምበር 1 እንደ መጀመሪያ እንደ ኒው ይር ወይም አዲስ አመት መጀመሪያ ተደርጎ ይቆጠራል ማለት ነው። በዛ ቀን እንግዲህ ሰመሩ አልቆ የክረምቱ ወራት የበረዶ ዘመን የጨለማው ጊዜ ይጀምራል ማለት ነው። ስለዚህ ያንን ማርክ ለማድረግ ነው በዓሉን የሚያከብሩት። የሃርቨስት በዓልም አድርገው ያከብሩት ነበር። የጨለማው ጊዜ የክረምቱ ጊዜ መምጣቱን ለማመልከትም ነበር የሚያከብሩት። ከሞቱ ዘመዶቻቸው መናፍስት የሞት መንፈስ ጋር በተያያዘ እንደ ተስካር እንደ ልክ በኢትዮጵያውያን ዘንድ 40 80 አመት ሙት አመት 7 አመት ድረስ እየተባለ እንደሚከበረው የሞቱ ዘመዶቻቸውን መንፈስ እንዳይመጣ በሚል ድግስ በመደገስ ያከብራሉ ማለት ነው። ከዛም አልፎ ተርፈው ደግሞ የሙታን መናፍስት በመጥፎ መንገድ መጥተው በህይወት ያሉትን እንዳያጠቁ በሚል ደመራ አይነት ይሄ ቦንፋየር በማብራት ያከብሩታል። በዛም እንከላከላለን ብለው ያስቡ ነበር። ኦክቶበር 31 ሸሚያን ወይም ሶይን የሚሉትን በዓላቸውን እንግዲህ በዚህ መንገድ ያከብራሉ ማለት ነው። ከዚህ በተጨማሪ የእህል እንዳይጠፋ የምርት ጊዜያቸው ገብቶሻል እንዳይበላሽ ለመከላከል ለመናፍስት እንደመገበርም ማለት ነው እንግዲህ ይሄንን በዓል በዚህ መንገድ ያከብሩ ነበር። ከዛ በሜክሲኮም እንደዚሁ ከሙታን መናፍስት ጋር በተያያዘ መናፍስት ለመከላከል በሚል ነው ይከበር የነበረው። በሮማውያንም ዘመን እንደዚሁ በ43 ኤዲ በሮማ ኢምፓየር እንደዚሁ በከፍተኛ ደረጃ ይከበር ነበረ። በ43 ኤዲ የሮማ ኢምፓየር አብዛኛውን የኬልት ግዛት
ዛሬ አየርላንድ ተብሮ የሚጠራው ግዛት በቁጥጥር ስር አውሎ ነበር የሮማ ሰፊ ኢምፓየር እና በዛን ዘመን ለ400 አመታት ያህል ኬልቶች በሮማውያን ቅኝ ግዛት ስር ወድቀዋል ማለት ነው እና ያ ዘመን አልፎ ነጻ በወጡበት ጊዜ ያንን ዘመን እንደ ጨለማ ዘመን ገብቶሻል እንደ ተጎዱበት ዘመን በመቁጠር ይሄንን በዓል ማክበር መጀመራቸው ይጠቀሳል። ምናልባት እንደዚሁ እንግሊዘኛ ለሚከታተሉ ዘመዶቻችን ወገኖቻችን ለሚያከብሩትም ጭምር Halloween is originate date back to the ancient Celtic festival of Samhain pronounced the Samhain. The Celts who lived 2000 years ago mostly in the area that is now Ireland, the United Kingdom and Northern France celebrated their New Year on November 1st. The day marked the end of summer and harvest and beginning of the dark, cold winter, a time of year that was often associated with human days. Celts believed that on the night before the New Year, the boundary between the worlds of the living and the dead became blurred. On the night of October 31st, they celebrated Samhain, when it was believed that the ghosts of the dead returned to earth. كنبروبت إمات أرلو بميلو مالتنا. ونا بكريستنا منتوست لمنورو بأيهود وين بأسلمنا وين بتلي أيو منتوست لهالو ساووش. إهي إمنت إهي بقال كإمنت تك أرانينو. እና ብዙዎቹ አይቀበሉትም በተለይ በእንግዲህ እንደኛ በስደት ለመጡና በክርስትና እምነት ውስጥ በእስልምና እምነት ውስጥ የቆዩ ሰዎች ይሄን በዓል አይቀበሉም ልጆቻቸውም እንዲያከብሩ አይፈልጉም። ዞሮ ዞሮ ግን አሁን የሚከበረው የሃሎዊን በዓል በአብዛኛው ከእምነትነቱ ይልቅ ሞርፍ የገበያ ይሄ የፋሽን ገብቶሻል የመዝናኛ ጠባዩ የሚያመዝን ነው። በአብዛኛው ለመነገድ ተብሎ ካምፓኒዎች የተለያዩ ኮስቹሞች ያመርታሉ። ይሄ በኢን ቢሊየንስ ዶላርስ የሚወጣበት ዘርፍ ነው። ስለዚህ በዚህ የተሰማሩ ያንንም ይሸጡ ይለውጡ የሚያመርቱ ማአት ሰዎች አሉ ማለት ነው። ኢንዱስትሪ አለ ማለት ነውና ዞሮ ዞሮ እንግዲህ ወደፊት የሚለውን ነገር ዋናው ነገር የኛ ሐሳብ ይሄንን ያቀረብንበት ምክንያቱ እንደነዚህ አይነት የባህል ግጭት ያሉበት በዓላቶችን እንዴት ነው አስተርቀን ማክበር የምንችለው ልጆቻችንን ሳናስጨንቅ ለልጆቻችን በተገቢው መንገድ እንዴት ነው መልእክት ምናስተላልፈው የሚለውን ሐሳብ እንድትይዙልን ነው። እናንተ ደግሞ ከልምዳችሁ ከኖራችሁበት ለሌላው እንድታካፍሉ በዚህ አጋጣሚ እንጋብዛችኋለን። እርሶስ አዲሱን የቤተሰብና የልጆች አስተዳደግ በዲያስፖራ ቻናልን ለመቀላቀል አላሰቡ? አሁኑኑ ሰብስክራይብ አድርጉና የዚህ ቻናል ቤተሰብ ይሁኑ። እኛና ልጆቻችን በዲያስፖራ